እጅግ የተከበሩ የዕለቱ የክብር እንግዳ አቶ አገኘው ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ ሚኒስትር ዴታዎች፣ የአገር መከላከያ ሰራዊት ከፍተኛ አመራሮችና መኮንኖች፣ የመንግስት የስራ ኃላፊዎች፣ የደራሲው ባለሟሎችና ቤተሰቦች፣ ጥሪ የተደረገላቸው እንግዶች፣ እንዲሁም የዚህ ፕሮግራም ልዩ እና የክብር እንግዳችን የመጽሐፉ ደራሲ ጓደኛዬ እና አብሮ አደጌ ዶክተር ብርሃኑ ሌንጅሶ እንኳን ደህና መጣችሁ ማለት እፈልጋለሁ። እንዲሁም የዶክተር ብርሃኑ ባለቤት ወይዘሮ መሰረት ታከለ እንኳን ደስ አለሽ፣ እንኳን ደህና መጣሽ ማለት እፈልጋለሁ። ከመላ ልጆቹና ቤተሰቦቹ ጋር አከሞልተን ነገኝ በራዳ በገነጋ እንደፍተን ፕሮቶኮልን በተመለከተ ያዛባሁት ነገር ካለ ይቅርታ እንድታደርጉልኝ አደራላችኋለሁ። በድጋሚ እንኳን ደህና መጣችሁ። ዛሬ የሚመረቀውን መጽሐፍ እንዲሁም ደራሲውን በቅርበት አውቃቸዋለሁ። በእርግጥ ስለ ሁለቱም ከኔ በተሻለ መናገር የሚችሉ ሰዎች እዚህ መካከላችን እንዳሉ ይሰማኛል። ሆኖም ብርሃኑ አንተ ብትናገር ይሻላል ስላለኝ ነው እዚህ የቆምኩት እና ስለሰጠኸኝ ኃላፊነት እጅግ አድርጌ አመሰግናለሁ። ብርሃኑን የማውቀው ሰላሌ ገብረ ጉራቻ ገና ልጆች ሳለን ጀምሮ ነው። ከሃይስኩል እስከ ዩኒቨርሲቲ አብረን ተምረናል። አንድ ዶርም ውስጥ አብረን ኖረናል። አብሮ መስራትም እድሉ ገጥሞን ነበር። ሆኖም ብርሃኑን የተሻለ ለማወቅ መጽሐፉን ማንበብ ግድ እንደሚል ያወቅኩት የመጽሐፉን ኮፒ ደርሶኝ ካነበብኩ በኋላ ነበር። በተለምዶ መጽሐፍ እውቀት ያስጨብጣሉ ተብሎ ይነገራል። በእርግጥም እንደዛው ነው። ዛሬ የምናስመርቀው መጽሐፍ ግን በልዩነት የብሔርተኝነትን መሰረታዊ ጽንሰ ሐሳቦችና ተያያዥ ጉዳዮች ላይ ያሉንን አረዳዶች እንዲሁም ግንዛቤዎች በእጅጉ ይፈታተናል የሚል እምነት አለኝ። ደራሲው የጎሎሌ ልጅ ነው። ጎሎሌ ደግሞ ሩቋ ሰላሌ ናት። የሰው ልጅ በእግር ተጉዞ የሚደርስበት የመጨረሻው ምድር የምድር ጥግ ጎሎሌ ሳትሆን አትቀርም። በዚች በኮረብቶች በወንዞች በታጠረችው ትንሽ የገጠር መንደር ውስጥ ከሀያ የማይበልጡ የሰዎች ይገኛሉ። ከነዛ ውስጥ አንዷ የነብራኑ ቤት ናት። ከዚች ምድር ጫፍ ሆኖ ገርበ ጉራቻን ማለም በሲና በረሃ እየኳተኑ ማርና ወተት የምታዘንቧን ምድር እንደ መጎምጀት ይቆጠራል። እዛ ለመድረስ እድሜ፣ እውቀት፣ ወቅት፣ ጥረት፣ የቤተሰብ ድጋፍና እድል ጭምር ይጠይቃል። እንዲያም ሆኖ እንደ ቄሬንሳ፣ ቱምቱማና ቡልቱማ ያሉ ወንዞች በክረምት ከአፍ እስከ ገደፉ ስለሚሞሉና ድንፋታቸው ስለሚያረድ ሰማዩ ያረገዘው እስኪገላገለው የክረምቱ ጨለማ በጸደይ ብርሃን እስኪተካ መጠበቅ ግድ ይላል። ትንሹ ብርሃኑ እድሜው ለአቅመ ትምህርት ሲደርስ አይኖቹ በጎሎሌ ሰሜናዊ አቅጣጫ ወደሚገኘው የሚሽኖች ትምህርት ቤት አማተሩ። እዚያ ለመድረስና እስከ ስድስተኛ ክፍል ያለውን ትምህርት ለመቅሰም ጥቅጥቅ ባለ ደን የተሸፈነውን ተራራ አቋርጦ መሄድ ግድ ይል ነበር። ሰባተኛና ስምንተኛ ክፍሎችን ለማጠናቀቅ እንዲሁም ሌላ ትምህርት ቤት ፍለጋ መጓዝ ግድ ብሎት ነበር። ቀጥሎም ለሁለተኛ ደረጃ ትምህርት ወደ ገብረ ጉራቻ ይመጣል። በዚህ ሁሉ ሂደት ውስጥ በርካታ መልክዓ ምድራዊና ማህበራዊ ተግዳሮቶችን ተጋፍቷል። በተለምዶ ቡልጉ ወይም ጭራቅ አለ። በመጽሐፉ ውስጥ የምታገኟቸው ትንሹ ብርሃኑ እጅግ የሚፈራቸው እና ጢማቸው የተንዠረገገ አጎንብሰው የሚሄዱት ሰውዬ አባሙጣ ይባላሉ። እሳቸውም በጣም ይፈራቸዋል። እነዚህን ሁሉ የልጅነት ፍርሃት ቆፈኖች ማውለቅ ግድ ይለው ነበር። ብርሃኑ በመጽሐፍ ውስጥ አባሙጣን እንዲህ ያስታውሳቸዋል። ከዕለታት አንድ ቀን አባሙጣ እኛ ቤት መጣና አንተ ልጅ ተምረሃል አይደል አለኝ። እኔም አዎ ብዬ ደረቴን ነፍቼ መለስኩለት። ከዚያ የተለያዩ የፉጨት ድምፆችን አሰማኝና እስቲ ይህችን ፉጨት ጽፋ አምጣ አለኝ።
ለመጻፍ ሞከርኩ ግን አልቻልኩም። በወቅቱ እኔ ተማርኳቸው የአማርኛ ፊደላት እነዚያን ድምጾች ለመጻፍ በቂ አልነበሩም። ከዚያ በመነሳት ትምህርት ዋጋ የለውም እንዴ የሚል መጀመሪያ ጥያቄ ራሴን ጠይቄያለሁ። ጥያቄ ከተላል በጊዜው ከገጠራማ አካባቢዎች ለትምህርት ወደ ከተሞች የሚመጡ ተማሪዎች ብዙውን ጊዜ ቤተሰቦቻቸው ለሳምንት ወይም ከዛ በላይ የሚያቆያቸው ምግብ በአገልግል ሸክፈው ስለሚልኳቸው ያንን ዘወትር በኋያ ራሱ በመመገብ ትምህርታቸውን ይከታተሉ ነበር። ደሳሳ ክፍሎችን በጋራ ተከራይተው በአንድነት እየኖሩ በጋራ እያጠኑ ምንም የኩራዝ ጢሱ ቢያፈናቸውም በሚያገኙት ብርሃን ጭላንጭል በመጽሐፍት ገጾች ውስጥ አጮልቀው የተሻለ ነገን በተስፋ ይመለከታሉ፣ ያልማሉ፣ ደግሞም ብዙዎቹ ይሳካላቸዋል። ገርበቡራቻ ብዙ አዳዲስ ሰዎችን ያስተዋወቀችው የከተሜነት ኑሮን ያላመደችው ያመለካከተና አስተሳሰብ አድማሱን የቀረጸችለትና ለቀጣዩ ሰፊ ዓለም መንደርደሪያ የሆነችለት ስፍራ ናት። በሰላሌም ብርት መናገሻ ከተማዋን ከጎጃም በሚያገናኘው አውራ ጎዳና ላይ ተሰድራ እንጀራ በወጥ እየሸጠች የምትተዳደር ትንሽ ግን ሞቅ ያለች ከተማ ናት። ከአፋን ኦሮሞ ስነ ጽሁፍ ከማህበረሰቡ ፖለቲካዊ ጥያቄዎችና ከራሱ ከኦሮሞ ጋር ያስተዋወቀችው ገርበቡራቻ እንደሆነች ብርሃኑ ይናገራል። ጊዜው ሲደርስ ማትሪክን አልፈን ታላቁ አዲስ አበባ ዩኒቨርሲቲ ደጃፍ ረገጥን። ብርሃኑ የሶሲዮሎጂ ተማሪ ሆነ። አንደኛ፣ ሁለተኛ፣ ሶስተኛ ዲግሪ ያለ ሶሲዮሎጂስት እንደሆነ ቀረ። አንድ ጓደኛችን ኢትዮጵያዊው ኦገስት ኮምት ብሎታል። ከትምህርት ባሻገር በተለያዩ ተጓዳኝ እንቅስቃሴዎች ውስጥ ንቁ ተሳትፎ ያደርግ ነበር። ከዩኒቨርሲቲ ትምህርት በኋላ ለስራ ወደ አምቦ አቀና። አምቦ ከጎሎሌ ከገርበቡራቻም ሆነ ከአዲስ አበባ ዩኒቨርሲቲ ባልተናነሰ ስብዕናው ላይ ጉልህ ተጽዕኖዋን አሳርፋለች። በአምቦ ኮሌጅ የአካደሚክ ፕሮግራም ኦፊሰር፣ የሶሲዮሎጂ እና ሶሻል ወርክ ትምህርት ክፍል መስራች እና የመጀመሪያው ትምህርት ክፍሉ ኃላፊ በመሆን ሰርቷል። አምቦ የኦሮሞን ውስጥ የፖለቲካ ጥያቄዎችና ትግል በይበልጥ እንዲረዳም አድርገዋለች። ጉዞ አሁንም ቀጥሏል። ለሁለተኛ ዲግሪ ትምህርት ዳግም አዲስ አበባ ዩኒቨርሲቲ ተገናኝተን ነበር። ከዚያም በኋላ ወደ ኔዘርላንድ በማቅናት በራድባውንድ ዩኒቨርሲቲ ፒኤችዲውን ሰርቷል። በትምህርትና በስራ አጋጣሚ መላውን ዓለም ተዟዙሮ አያሌ የህይወት ተሞክሮችን መቅሰም የቻለው ብርሃኑ ከአፍሪካ እስከ አሜሪካ፣ ከአውሮፓ እስከ እስያ፣ ከዚያም ባሻገር ካሪቢያን በዘለቀው የስራ የጉዞና ህይወት ልምዱ ይህን ብሔርተኝነት የተሰኘ ታላቅ መጽሐፍ እውን ማድረግ ችሏል። ላብነትም የኩኩዮች ሀገር ብሎ በሚጠራት ኬንያ የብሔር ፖለቲካንና ምርጫን በስፋት ዳሷል። ማሌዥያ ተጉዞ የማሊያን ብሔርተኝነት ቃኝቷል። ወደ ቡርኪና ፋሶ አቅንቶ የቶማስ ሳንካራን ትራጀዲ እና ቅኝ ገዥዋ ፈረንሳይ በምዕራብ አፍሪካ ውስጥ የፈጸመቻቸውን ግፎችና የቅኝ ግዛትን አስከፊነት ዳሷል። ወደ ሩዋንዳ ሄዶ የሩዋንዳ የጅምላ ፍጅት ብሔርተኝነት የወለደው ወይስ የቅኝ ግዛት ውርስ የሚለውን ጥያቄ በስፋት ተመልክቷል። በእነዚህ ሁሉ ሂደቶች ውስጥ ማንነቱ ተገንብቷል። ዓለምን የሚመለከትበት አድማሱ እጅጉን ሰፍቷል። የሙያ አቅሙም እንዲሁም ጎልብቷል። በብሔርተኝነት ዙሪያ ካለው ሰፊ ንባብና ምርምር ባሻገር በተጨባጭ በዓለም ዙሪያ በመጓዝ የቀሰመው ይህ ልምድ ትልቅ አካዳሚያዊ፣ ማህበራዊና የፖሊሲ ጠቀሜታ ያለው መጽሐፍ እንዲያዘጋጅ አስችሎታል። ይህ የዶክተር ብርሃኑ መጽሐፍ አማርኛው በአምስት ክፍሎች ተከፍሎ 15 ምዕራፎች ሲኖሩት የአፋን ኦሮሞ 16 ምዕራፎችን ይዟል። መጽሐፉ ስለ ብሔርተኝነት ጽንሰ ሐሳቦች መሰረታዊ ግንዛቤን ያስጨብጣል። ጽንሰ ሐሳቡን በሰው ልጆች ማንነትና ተፈጥሮ ዙሪያ ከሚሰጡ ሳይንሳዊ መላምቶች ጋር አዛምዶ ይተነትናል። ብሔርተኝነት ከማንነት ግንባታ ሂደት ጋር ያለው ልዩ ቁርኝት የራሱን አስተዳደግ ሂደት እንደ አብነት በማቅረብ ጽንሰ ሐሳቡን ቀላልና ተጨባጭ አድርጎ ያቀርበዋል። ብሔርተኝነት በዓለም አቀፍ ፖለቲካና ታሪክ ውስጥ ያለውን ስፍራ በስፋት ይዳስሳል። ሁለቱን የዓለም ጦርነቶች አስረጃ አድርጎ በማቅረብ ተለዋዋጭ በሆነው የዓለም ፖለቲካ አውድ ውስጥ ብሔርተኝነት ቋሚ ርዕዮተ ዓለም ስለመሆኑ ጠንካራ መከራከሪያዎችን ያቀርባል። ኢምፓየሮችን ንዶ በርካታ ሀገራትን ያዋለደው ይህ ርዕዮተ ዓለም አሁን ደግሞ ከሊበራሊዝም ጋር የሚያደርገውን ትንቅንቅ በዓለም ዙሪያ እየተስተዋሉ ያሉ የብሔርተኝነት እንቅስቃሴዎችን እንደ አብነት በመጥቀስ ያብራራል። የመደመር ሳቤን ካጎለበት ነው በሁለቱ ተጻራሪ ርዕዮተ ዓለማት መካከል አስታራቂ መፍትሄ ሊሆን እንደሚችል ያትታል።
ويرتنينت بيتوبيا وست منم من الدمي مثل رجمون يتوبيا تاريخ باسلنا يونيتا بمجمك أن كريمون بيتشا لتفلقوا على ما أسر جاربو بمغرب يالتلم مدو أين التنتاني وچين مستد شلوان بيتوبيا وست قوله يونوتن يبيرتنينت أين توج بزرزر ياكربال تمس أفوس تقيت سنوچين انجيهان بالو باتتك عليقن يبيرتنينت انكسكاس وچ يالفون تاريخ በታሪክ የተፈጠሩ በታሪካ አጋጣሚ የተፈጠሩ የጦርነት ክስተቶች የጦርነቶቹ ውጤት የሆኑ ሀገራትንና መሪዎቻቸውን በመወቀስና በማንገስ ላይ የተገነቡ ናቸው ማለት ይቻላል። አንዱ ቡድን በታሪክ አጋጣሚ የተፈጠሩ ነገሮችን የማስቀጠል ቤርተኝነት ሲያቀነቅን፣ ሌላኛው ቡድን ደግሞ ነባራዊ ሁኔታ የመለወጥ ቤርተኝነትን ያቀነቅናል። ይህ በሀገራችን ኢትዮጵያም በግልጽ የሚንጸባረቅ ጉዳይ ነው። የወደፊቱን በዳሰሰበት ጽንሰ ሐሳቡና በዓለም አቀፍ ደረጃ በተነተነበት የመጽሐፉ ክፍል ደግሞ ቤርተኝነት ሊብራሊዝምንና ዴሞክራሲን አስታርቆ ማስኬድ እንደሚያስፈልግ በማውሳት በእነዚህ አስተሳሰቦች መካከል ሚዛን ማስጠበቅ አስፈላጊ መሆኑን ይናገራል። አሁንም ከመጽሐፉ አጠር ያሉ አንቀጾችን አነባለሁ። ቤርተኝነት አወዛጋቢ ጽንሰ ሐሳብ ነው። ስሙ ሲጠራ ብዙስ ሰው ይፈከረካል። አወዛጋቢ ጽንሰ ሐሳብ ብቻም ሳይሆን እጅግ በጣም ከባድ ተጽዕኖ ፈጣሪ አመለካከት ጭምር ነው። በጠንካራ መሰረት ላይ የተገነባው ቤርተኝነት ከኢምፔሪያሊዝም ጋር በመጋጨት ኢምፓየሮችን አፍርሷል። በሃያኛው ክፍለ ዘመን በአሸናፊነት የወጣውን ሊብራሊዝምን እያሽመደመደ እንደሆነ በሰፊው ይነገራል። ዓለም አቀፋዊነትን ሲያጠነቅኑ የነበሩ ሀገራት በስደተኞች ላይ በር መዝጋታቸው ቤርተኝነት ምን ያህል እየገነነ እንደሆነ ያረጋገጠ ነው። የዓለማችን ሰላም፣ ብልጽግናና ሀገራዊ አንድነት በቤርተኝነት ውስጥ የሚረጋገጥ ነው የሚሉ ድምጾች ጎልተው እየተሰሙ ይገኛሉ። ይህን አስተሳሰብ ለጋራ በጎ ዓላማ እናውለው ወይስ እንደተለመደው አጥፊ ሆኖ ይቀጥል የሚለው ደግሞ ወሳኝ ጥያቄ ይሆናል። ውስጥ ያለውን ጭራቅ ምግበን እንደገና ካሳደግነው አጥፊ የመሆን እድሉ ከፍተኛ ነው። በዚያው ልክ ጥሩ ጎኑን ካጎለበትን ደግሞ የሰላምና የሀገር አንድነት መሳሪያ እንደሚሆን ጥርጥር የለውም እያለ ያትታል። ዶክተር ብርሃኑ በዚህ መጽሐፍ ከኢትዮጵያ የወቅቱ ፈተናዎች ዋነኞቹ የተሳሳቱ የታሪክ አረዳዶችና የተዛቡ ትርክቶች፣ ጠንካራ ተቋማት አለመኖራቸውና የአመራር እጦት መሆናቸውን በማውሳት እነዚህንና ሌሎች በርካታ ሀገሪቱን ህመሞች ሊታከሙ የሚችሉበትን መፍትሄ ሀሳቦች በስፋት አትቷል። ለፖሊሲ ግብዓት የሚሆኑ በርካታ ሐሳቦችንም እንደዚሁ አቀርባለሁ። ሀገራዊም ብሔራዊ ምክክሮች እንደሚያስፈልጉ በመጥቀስ ለምክክር ኮሚሽኑ እጅግ ጠቃሚ የሆኑ ምክረ ሐሳቦችን ሰንዝሯል። የተሳሳቱ ጽንሰ ሐሳቦች ያረዳሎችን አርሟል። ሀገራዊና ብሔራዊ ምክክር መድረኮቹ ቢመለከቷቸው ይበጃሉ ያላቸውን ወሳኝ አጀንዳዎች ላይም የበኩሉን ምክረ ሐሳቦች ሰንዝሯል። እኔ የማውቀው ብርሃኑ ጥልቅ ሐሳቢ ነው። ሳቅጣውታ ይወዳል። ቀለል ብሎ መኖርን ቢመርጥም ዝንጉሱ አይደለም። በጣም ጠንቃቃ ሰው ነው። ስልኩን እየነካካ ሲያወራችሁ ትኩረት የነፈጋችሁ እንዳይመስላችሁ። አእምሮ በአንድ ጊዜ ብዙ ነገሮችን ያስተናግዳል። ሁለት ስልኮችን ይይዛል። አንዱን ለፖለቲካ፣ ሌላኛውን ለማህበራዊ ጉዳይ ይጠቀምበት ይመስለኝ ነበር። መጽሐፉን ሳነብ ነው ሁለት ብርሃኖች እንዳሉ የገባኝ። እኔና ራሴ ይባላሉ። በሁለቱ ማንነቶች መካከል አለመግባባቶች ሁልጊዜም አሉ። ሆኖም ዘቤስቶ ብርሃኑ የሁለቱ ሚዛኖች መጠበቅ እንደሆነ ይስማኛል። እንግዲህ ከጎሎሌ ሰላሌ ቦሌ ያለ እስከ ሲልከን ቫሊ ካሊፎርኒያ ድረስ እየሰፋ ሄደው የብርሃኑ ጉዞና ህይወት ልምድ ብዙ ያልተገለጡ ምራፎች፣ አያሌ ያልተነበቡ ገጾች አሉት። ዛሬ በዚች ታሪካዊ ቀን የተገናኘነው እነዚህን ገጾች አብረን ለመግለጽ ነው። ወንድሜ ብርሃኑ እንኳን አደረሰ እንኳን ደስ አለ ለማለት ፈልጋለሁ። ክብራትና ክብራት የተከበራችሁ እንግዶች ሁላችሁንም አመሰግናለሁ። ገልጦ ማሆራብላ